ኦኬ ተመልካቾቼ፣ ዛሬ የማሳያችሁ ቪዲዮ የስልካችን ስክሪን እንዴት ሪከርድ ማድረግ እንችላለን። ምናልባት ስልካችን ስክሪኑ ቢሰራም ባይሰራም ደግሞ በሁለተኛ ጥቅሙ ኮምፒውተራችን ላይ እንዴት የስልካችን ስክሪን አክሰስ ማድረግ እንችላለን የሚለውን ቪዲዮ እናያለን። ስለዚህ ጥቅሙ ምንድን ነው? አንደኛ ስልካችን ላይ የሆነ አፕሊኬሽን ማሳየት እንፈልግ፣ ለሰው መላክ እንፈልግ፣ የሆነ ነገር ማድረግ ፈልግ፣ ሪከርድ ማድረግ ያስችለናል ማለት ነው። ከዛ ውጭ ደግሞ ቀጥታ ስልካችን ስክሪን ቢበላሽ በኮምፒውተራችን አክሰስ ማድረግ እንችላለን ማለት ነው። ይህን ለማድረግ ሲምፕሊ የዛሬ ምናው ለአንድሮይድ አፕሊኬሽን ነው። አፕስቶር ላይ እንሄዳለን። አፕስቶር ላይ ሂደን ሰርች ማድረግ ነው። ሞባናይዝ የሚል አፕሊኬሽን አለ። ይህ ሰርች ስናደረግ የተለያዩ አፕሊኬሽኖች ለሳምሰንግ፣ ለአንድሮይድ፣ እኛ ግን ዛሬ ለአንድሮይድ ነው ኢንስቶል የምናደርገው። ስለዚህ እዚህ ጋር የምታዩት ይሄኛው አንኢንስቶል የሚለው ይመጣል። እናንተ ጋር የሚመጣው ኢንስቶል ነው የሚለው። እኔ ኦልሬዲ ስለጫንኩት ነው። ስለዚህ ትጭኑታላችሁ። ትጭናችሁ እንዳለቃችሁ ኦፕን ትሉታላችሁ ማለት ነው። ኦፕን ስትሉት የሚመጣው ስክሪን ምን አይነት ነው? ይሄ ነው። ስለዚህ ይህ ስክሪን አለ። ይህን ስክሪን የምናደርጋችሁ ነው መጠቀም የምችሉት። ይሄኛው ቀዩ የምታዩት ሪከርድ የሚለው አለ። ስለዚህ ቀጥታ ሪከርድ የሚለው ስትጫኑ ይች ቀያ ትመጣለች። እኔ ኦልሬዲ እየተጠቀምኩ ባነ እዚህ ጋር አት ዘ ቶፕ ላይ የምታዩት አት ዘ ሚድል ላይ ካሜራ አለች። ስልካችሁን ፎቶ ማንሳት ከፈለጋችሁ ካሜራውን ማድረግ ትችላላችሁ፣ ወይም ደግሞ ቪዲዮ መቀጠል ከፈለጋችሁ አሁን እንደማደርገው ይሄኛው ቀዩ የምትመለከቱት ቪዲዮ ሪከርድ እያደረኩ ነው። በተጨማሪ ሴቲንግ አለው። ይህን ሴቲንግ ሪከርድ የምታደርጉት ስልካችሁ ምን አይነት ስክሪን ኳሊቲ ይኖረው፣ ምን አይነት ሪዞሉሽን ይኖረው፣ በቪዲዮ ብቻ ነው ዲስፕሌይ ማድረግ የምትፈልጉት ወይስ ድምፅ የሚኖረው የሚለው ይህ የምታዩት አሁን ይሄኛው ወደዚህ ሳደርገው ይጠፋል። ስለዚህ አሁን የኔን ድምፅ እየሰማችሁ ነው። ድምፄን መስማት የተቻለው ይች ሴቲንግ ናት ማለት ነው። ከዛ ውጭ ደግሞ እጣቴ ምን እያደረገ እንደሆነ ማየት ትችላላችሁ። ይቺ ገስቸር ሪኮርዲንግ የምትለዋለች ወደዚህ ካደረጋችኋት እሷንን ሴቲንጉ እያደረኩ እንድናያታችሁም ለእናንተ እንዲታያችሁ ግን እንደዚህ አድርገዋለሁ ማለት ነው። ስለዚህ በዚህ መልኩ ስልካችሁን ሪከርድ ማድረግ ትችላላችሁ። ሁለተኛው ዛሬ ማናየው አሁን ፒሲ እዚህ ጋር ስለሌለ ከፒሲ ጋር እንዴት ማገናኘት እንችላለን የሚለው በቨሪፊኬሽን አለው። ስለዚህ ስቴፕ ቨሪፊኬሽን አለው። ይህም ቨሪፊኬሽን ተጠቅመን ፒሲያችን ጋር ማስገባት እንችላለን። ቀጥታ ፒሲያችን ላይ ይህንን አፕሊኬሽን ለፒሲ የሚሆነው መጫን አለብን። ከጫን በኋላ ቀጥታ ኮኔክት ስናደርገው ይመጣልናል ማለት ነው። ይህንን ኮድ ስናስገባ እዚህ ጋር እንዴት ኮኔክት እንደምታደርጉት ጋለላችሁ። በዩኤስቢ መስራት ይችላል፣ በዋይፋይ መስራት ይችላል፣ በሞባይል ኔትወርክ መስራት ይችላል። ስለዚህ ከነዚህ ውስጥ አማራጭ ካላችሁ የስልካችሁን ስክሪን ወደ ኮምፒውተር ስክሪን ቀይራችሁ መጠቀም ትችላላችሁ ማለት ነው። ሌላው አካውንታችሁን የራሳችሁን አካውንት ሴት ማድረግ ትችላላችሁ። ኢሜይላችሁን፣ ሞባይል ኔማችሁን መቀየር ትችላ። አሁን ለምሳሌ እኔ ቴክኖ አረሰበን ነው አሌክስ ጤና ይላል መቀየር ትችላላችሁ። እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ሌላው ምናልባት ቲቶሪያል ራሱ ያዘጋጀው አለ። ስለዚህ ከስተመር ሳፖርት አለው፣ ቲቶሪያል አለው፣ እንዴት ኮኔክት ማድረግ እንደምችሉ እነዚህን ስቴፖች ምትችላላችሁ። ስለዚህ በጣም ቀላልና ዩዘር ፍሬንድ የሆነች አፕሊኬሽንና ሳጀሽን መላክ ትችላላችሁ። ይህን አሻሽሉ እያላችሁ ጽፋችሁ መላክ ትችላላችሁ። ከዛ በተጨማሪ ጥያቄ ካላችሁ እዚህ ጋር ጽፋችሁ መላክ ትችላላችሁ። ኦልሬዲ አካውንት ስላላችሁ በዛ አካውንት ጠይቅ ትችላላችሁ ማለት ነው። ከዛ ውጭ ከዚህ በኋላ አሁን ልክ ሪከርድ አድርጋችሁ እንደጨረሳችሁ ምንድን ነው የምታደርጉት? ሪከርድ አድርጋችሁ እንደጨረሳችሁ ሸር ማድረግ ከፈለጋችሁ ቪዲዮችሁን፣ አሁን ለምሳሌ እኔ ለእናንተ ሸር አድርግ ያለው ቪዲዮ፣ ይህን ቪዲዮ ሸር ያደረኩት ዩቲዩብ ላይ ነው። ስለዚህ ቀጥታ አሁን ለምሳሌ እኔ ከዚህ በፊት ሪከርድ ያደረኳቸው ቪዲዮዎች አሉ። ወደዚህ ቢመጣ አሁን ይሄኛውን ቪዲዮ በወስደው ይህን ቪዲዮ አለ። ስለዚህ ቀጥታ ሸር ማድረግ ከፈለግ ፕሬስ አድርጌ ሸር ባረገው ዩቲዩብ ቻናል አለ። ስለዚህ ቀጥታ ዩቲዩብ ቻናል ታይትል ሰጣችሁ ምናምን ራሱ ትሪም ያደርግላችኋል። ኤዲቱን ሰርታችሁ
ሼር ማድረግ ትችላላችሁ። ስለዚህ እኔም የማዘጋጃቸውን ቪዲዮዎች ሼር ማድረግበት ዩቲዩብ ቻናል አለኝ፣ የራሴ ቻናል ነው። ስለዚህ የዚህ ቻናል ላይ ሰብስክራይብ በማድረግ የተለያዩ ቪዲዮዎችን ማየት ትችላላችሁ። ሌክስ ኢትዮጵያ ነው የሚለው። ስለዚህ ሰብስክራይብ በማድረግ መከታተል ትችላላችሁ። እንደምትመለከቱት ከታች በስክሪኑ ጋር ሰብስክራይብ የሚል ከስክሪኑ በቀኝ በኩል አለ። ስለዚህ ያንን ማድረግ ትችላላችሁ ማለት ነው። ሪከርድ አድርጋችሁ ስጨርሱ ከታ እዚህ ጋር ታብ ታደርጋላችሁ፣ የቪዲዮዋን ቀዩዋን ታብ።